أي زمان تيزنن من قوان صادقي سوال جبت ينفق اللموي واندار يتم جنت عملات جوشك مرنا وتت كان نصو يدقو بيتو براوي نت كان نصو يدقو የዘገሊላለት ምንኝ በኔ ሞት አዞ ግን አጋጥሞኝ አቀም እንደዚህ አዞ እንግዲህ አሳ ለመውላት በእርንበት በሚቀዘፈው በትንሹ እንትን አለ እቺ ታንኳ ነገር ነው እኔ በኩል ትንሹ አዞ ወጣች ነከሰች ከዛ የግድ አስተባብለ ቀስ ብለ ምናምን ነው አዞ ማውጣታም ይችላል
ወደ አፈ ወደ ስር ገባ አረኩና ወደ ውስጥ ከተትኩ አው ከተትኩ በፋር ምናምን ነገር ወይኔ አላ ለንጫ ምን አጋጥ ማል ከተማ ላይ እንደዚህ ሆነ ኩላ ወጣብኝ ነው።